አሁን ብራኑ በወረዳ 23 ነው የሚኖር የሚመስለኝ ወደፊት። ስለዚህ በእኛ ከሄድ የግንቦት አርበኞች ግንቦት ሰባት ሊቀመንበር ሳይሆን አንድ ተራ የወረዳ 23 አባል ሆኖ በወረዳ ውስጥ ይመዘገባል። ሌሎች እንደዚሁ ከፍተኛ አመራር ሆነ መካከለኛ በሚኖርበት ወረዳ እንደማንኛውም ወረዳው ነዋሪ አባል ይመዘገባል። በዛ ወረዳ ውስጥ ጠንክሮ ይሰራል። ወረዳውን ከየትኛውም ወረዳ የተሻለ ለማድረግ ይጥራል። ብዙ አባላት ይመለምላል፣ ድርጅቱን ያጠናክራል። አባላት ተሰብስበው ለጉባኤ አንድ ሰው ወይ ሁለት ሰው ብረቱ ሲባል በዛ ወረዳ ውስጥ ከብርሃኑ ነጋ የተሻሉ ሁለት ሰዎች ካሉ እና የወረዳው አባላት ካንተ የበለጡ ሰዎች አሉና እነሱ ነው ጉባኤ የምንልከው ካለ ብርሃኑ ወረዳ ላይ በሚቀርበት ደረጃ ያዘጋጃል። በቅድሚያ የሚጀምረው በምስጋና ነው። እናንተ አጠቃላይ አዲስ አበባ ፈን እንኳን ትንሽ ወጣ ብዬ ነው መለስ ያልኩት። እንደምታውቁት አጠቃላይ በገባንበት ሰዓት ላይ አዲስ አበባ ህዝብ አጠቃላላ በተለይ ደግሞ ወጣቶች ያደረጋችሁትን አቀባበል በከፍተኛ ስሜት ነው ያየሁት። ልብ የሚነካ ነበርና ለዛ አመሰግናለሁ። አሁን እኔ ንግግር አጭር ነው የሚሆነው። አጭር ነው ስል መካከለኛ አጭር ነው፣ ግን እንደ ብርሃኑ አይረዝምም። ስለ ድርጅት ነው። በሀገራችን ሁላችሁም እንደምታውቁት ምንድን ነው ያለው ቢባል መልሱ ችግር ችግር ነው። ችግር ማለቂያ የሌለው ችግር ነው። የሰላምና መረጋጋት ችግር፣ የጦርነት ችግር፣ የመፈናቀል፣ የስደት ችግር፣ ይሄ በጣም ረጅም ዓመታት ያስቆጠረ ችግር ነው። የኢኮኖሚ ችግር ነው፣ ረሃብ ነው፣ ያሰቃቂ ድህነት ችግር ነው፣ ስራ አጥነት ነው፣ ፍትሃዊ ያልሆነ የሀብት ክፍፍል ችግር ነው። ጥሮ ግሮ ደም ተፍቶ ከሚኖረው የበለጠ በዘረፋ በጉቦ በአቋራጭ የሚከበርበት ሁኔታ የፈጠረው ችግር ነው። ችግር ነው ለኔ የአስተዳደር ችግር አለ። ፈጣንና ቀልጣፋ ውሳኔ በየመንግስት መስሪያ ቤቱ በየቀበሌው በየወረዳው የማይገኝበት ሁኔታ ነው። ማህበረሰባዊ ችግር አለ። ከጤና ከትምህርት አገልግሎት ጋር የተያያዘ ከሞራል የማህበረሰቡ የሞራል ድርና ማቅ ከመንተቡ ጋር የተያያዘ ችግር አለ። የሱሰኝነት መስፋፋት ትልቅ ችግር ሆኖ የተስፋ ማጣት ችግር አለ። የስነ ምግባር ችግር ነው። ሌላው የፖለቲካ ችግር ነው። የፍትህ ማጣት ከመብት መገፈፍ ከእስራት ከግርፋት ጋር የተያዘ ችግር ነው። ችግራችንን እንዘርዝረው ከተባለ ማለቂያ የለውም። ያለ ችግር ምንም ነገር የለም። ይሄ ደግሞ ዘመናትን የተሻገረ ችግር ነው። እነዚህ ችግሮች በሙሉ በአንድ ጊዜ መፍታት አይቻልም። አሁን በምንሄድበት መንገድ ትንሽ በትንሽም መፍታት አይቻልም። አሁን በምንሄድበት መንገድ ከቀጠልን ቅድም ብርሃኑ እንዳለው እየተቸገርን ማለት እየለመንን እየተገረገጥን እየተዋረድን የምንኖርበት እንኳን ሀገር ወደማይኖርበት ደረጃ የሚወስድ ችግር ውስጥ እየገባን ነው። እነዚህ ሁሉ ችግሮች እንዴት ነው የምንፈታቸው የሚል ጥያቄ ሲነሳ ለሁሉም ዜጋ የሚከብደው ነገር ነው። ሌላው ቢቀር ችግሮቻችን ለመፍታት ጅማሮ ማድረግ አለብን። ከየት ነው የምንጀምረው? ኢኮኖሚው በአንድ ቀን አድጎ የሁሉ በሚሊዮን የሚቆጠር 70% ነው የሚባለው ወጣት ስራ በአንድ ጀምር ማግኘት አይችልም። ሌሎችንም ችግሮች እንዲሁ በቀላሉ አንፈታቸውም። እንጀምር ከተባለ ችግር ለመፍታት
በእኛ በኩል በጣም ጠንካራ የሆነ በጎ ፍላጎት ባላቸው አገር እንዲቀየር በሚፈልጉ የፖለቲካ ኃይሎች ምንም ኢንቨስትመንት የማይጠይቅ ምንም ነገር የማይጠይቅ በፍላጎት ላይ በተመሰረተ ችግር ኃይል ነው መፍታት መጀመር የሚቻል። በበጎ እና ጠንካራ ፍላጎት ወይንም ደግሞ ጉድ አንድ ስትሮንግ ዊል መሄድ ከታች የፈለገ ዶክተር አብይን ምሳሌ እንዴት ማየት ትችላላችሁ? ትልቅ ኢንቨስትመንት የጠየቀ ነገር አይደለም። ፍላጎቱና እምነቱ ስላላቸው ሌሎች ማረግ የማይገፍሩትን የማይፈልጉትን ነገር በማድረግ የወሰዷቸው እርምጃዎች የፈጠረውን ድባብ እያያችሁት ነው። ትልቁ ችግር በእኛ ሀገር እንዲህ አይነት የፖለቲካ መልካምና በጎና ጠንካራ ፍላጎት ያላቸው የፖለቲካ መሪዎች የሌሉበት አገር መሆኑ ነው። እና ችግራችንን ለመፍታት ምን ማድረግ ይሻላል ብለን እኛ ስንጠይቅ በምን ሁኔታ ነው እኛ አሁን ያልኩትን በጎና ጠንካራ ፍላጎት በተግባር ላይ መዋል የምንችለው ብለን ስናስብ፣ መንግስት አይደለንም፣ በመንግስት ደረጃ የሚሰራ ነገር የለም፣ ግን ድርጅት ነው። የደረስንበት መደምደሚያ የእኛ በጎ እና ጠንካራ ፍላጎት መዋል የሚችለው በዚህ ሀገር ውስጥ ችግሮችን እያባባሰ የመጣው ጉዳይ ምንድን ነው? ከችግሮቹ ከአባባሾች መካከል ዋናው ምንድን ነው የሚል ጥያቄ አንስተን፣ ለዛ ጥያቄ አገርና ወገንን አስቀደመ፣ እኛን በግል ድርጅትን ሳይሆን ህዝብንና ሀገርን ባስቀደመ መልኩ መፍትሄ መስጠት ነው ወደሚለው መደርደሪያ ነው የደረሰው። አንዱ ወሳኝ የፖለቲካ ከዚህ ውስጥ ዋናው ችግር የችግራችን ቁም ነገር ያለው ፖለቲካው ላይ ነው ብለን ስላሰብን፣ በፖለቲካው ውስጥ ደግሞ ለይተን ትልቁ የሀገራችን ችግር እኛ ሌላው ቢቀርብ በሌላ መንገድ ሳይሆን ባለን ቀናነት እና በጎ ፍላጎት ልናቃልለው የምንችለው ችግር ከዴሞክራሲያዊ ከሆነ ድርጅት መፍጠር ጋር ነው ብለን ነው የምናስበው። በእኛ እምነት በኢትዮጵያ ውስጥ አንዱ የተረጋጋ ሰላም የሰፈነበት ሁኔታ ለመፍጠር ዴሞክራሲያዊ የሆነ ሁኔታ ሀገር ላይ ማምጣት ይጠይቃል። ዴሞክራሲያዊ የሆነ ሀገር ለመፍጠር ችግር የሆነው እስከ ዛሬ ድረስ በኢትዮጵያ ታሪክ ህዝብን ነፃ እናወጣለን ያሉ በህዝብ ስም የማሉ የተገዘቱ ድርጅቶች በሙሉ በታሪካችን አንዳቸውም ዴሞክራሲያዊ ሆነው አያውቁም። ይህንን ስል እኛንም ከዚህ ነፃ አድርጌ አይደለም፣ በተወሰነ ደረጃ ብዙ በዚህ ጉዳይ ያሰብንበት በመሆናችን እንደሌሎች ድርጅቶች የማፈን የመግረፍ የመግደል ነገር አላካሄድንም። ነገር ግን በባህሪው በድርጅቱ ባህሪና እንቅስቃሴ በሚስጥር የሚሰራ በአመፅ የሚንቀሳቀስ በህቡ የሚሄድ ድርጅት ህዝብ በሚፈልገው ደረጃ ተጠያቂነትና ግልጽነት ባለው መንገድ መንቀሳቀስ አለመቻሉ በራሱ በውስጡ የተወሰነ ዴሞክራሲያዊ የሆነ ነገር የሚጎለው ነው የሚያደርገው ያለው፣ ከዛ የሚመነጭ ነገር አለ። ስለዚህ የሀገሪቷ የፖለቲካ ችግር በዋነኛነት ዴሞክራሲ መፍጠር ችግር ዴሞክራሲያዊ ድርጅት ካለመኖር ጋር ነው ብለን ካሰብን በኋላ እንዴት ነው ዴሞክራሲያዊ ድርጅት የሚፈጠሩ? ያው እንደምታውቁት ዴሞክራሲ የሚለው ቃል የህዝብ አስተዳደር እንደሆነ ሁሉ ዴሞክራሲያዊ ድርጅት እንፈጥራለን ከተባለ ህዝብ የሚቆጣጠረው ድርጅት መፍጠር ማለት ነው። ሌላ ትርጉም የለው። ህዝብ የማይቆጣጠረው ድርጅት ዴሞክራሲያዊ ሊሆን አይችልም ብለን የደመደሙ። በዚህ የተነሳ ቅድም ቁም ጠቅላላ ጉባኤው ፓርቲ እንዲሆን በወሰነበት ሰዓት ላይ ይሄ ፓርቲ እንዴት ይመሰረታል ለሚለው ጥያቄ የሰጠን መሰረታዊ ምላሽ የሚመሰረተውን ፓርቲ ባለቤት ማድረግ ያለብን ከላይ ተሰባስበው አመራር የሆኑ ሰዎች ከታች ሰዎች እየመለመሉ የነሱ የአመራሮቹ መረማመጃ በማድረግ ሳይሆን፣ ወይንም ይሄ አዲስ የሚመሰረተው ፓርቲ ከሌሎች ድርጅቶች ጋር ተዋህዶ የተለያዩ ድርጅቶች አመራሮች ከላይ ስልጣን በሚከፋፈሉበት መንገድ የሚሄድ ድርጅት ሳይሆን በየአንዳንዱ ህዝብ የሚኖርበትና ስልጣን በሚያዝባቸው
ያስተዳደር ክልሎች በወረዳ በወንኛነት ምክንያቱም ሁሉም ስልጣን የሚያዘው በወረዳ የወረዳም ስልጣን የሚያዘው ወረዳ ላይ የሚደረግ ውድድር ነው የክልልም ስልጣን የሚያዘው ክልል እስካለ ድረስ በወረዳ በሚደረግ ነው የፌደራል ምክር ቤትም ስልጣን የሚያዘው ወረዳ ላይ የሚደረግ ውድድር ነው ስለዚህ ህዝብ የድርጅቱ ባለቤት መሆን ያለበት ወረዳ ላይ ነው አደረጃታችን ያሁን ያለውን የምርጫ ወረዳዎች ተከትሎ በየአንዳንዱ ወረዳ ውስጥ የድርጅቱ መዋቅር መዘርጋ መዋቅር በሚዘረጋበት ሰዓት ላይ በጊዜያዊነት አደረጃዎች አስቀምጠናል በስፋት የሚቆጠሩ አባላት በወረዳ ውስጥ ተሰባስበው በመጀመሪያ ደረጃ ወደ ሌላ ነገር ከመሄዳቸው በፊት የድርጅቱ ባለቤቶች የሚሆኑበት ድርጅታዊ መዋቅር ይኖራል ያመዋቅር አመራሮች ይኖሩታል ስራ አስፈጻሚ ኮሚቴ ቢኖረው ሊቀመንበር ቢኖረው ጸሐፊ ምክትል እነዚህን የሚመርጡት ራሳቸው የወረዳዎች አባላት ይሆናሉ በዚህ መንገድ ተጠቅላላ በሀገሪቷ አንድም ወረዳ ሳይቀር አምቢሽናችን እንደ አይነቱ ድርጅት በህዝብ ወረዳ ነዋሪዎች እጅ የወደቀ በወረዳ ነዋሪዎች ውስጥ ባሉ አባላት ሙሉ ተሳትፎ የተቋቋመ ቁጥጥር ስር የዋለ ድርጅት በየወረዳው የማቆም ኃላፊነት ነው ሰጠነ አስቀምጠ ነው ምንሄድበት አግባብ ይሄ ነው የሚመሰረተው ድርጅት ገና አልተመሰረተም የሚመሰረተው በወረዳ በዚህ ደረጃ ካደራጀን በኋላ አሁን በጊዜያዊነት አደራጅ አስቀምጠናል ከተወሰነ ሥራ በኋላ ስፋት ያለው አባላት ሲመጣ በቋሚነት የወረዳው የፓርቲ አባላት የመረጧቸው መሪዎች ይኖሩታል ከጥቂት ጊዜ በኋላ ከእያንዳንዱ ወረዳ ከተደራጀ ወረዳ የሚመረጡ የጉባኤ ተሳታፊዎች ይኖራሉ እነዚህ የጉባኤ ተሳታፊዎች ሀገር አቀፍ በሆነ ጉባኤ ተሰብስበው የአዲሱን ድርጅት ፕሮግራም የሚያጸድቁበት የአዲሱን ድርጅት ህገ ደንብ የሚያጸድቁበት የአዲሱን ድርጅት ስም የሚሰይሙበት የአዲሱን ድርጅት መሪዎች የሚመርጡበት አሰራር ይሆናል ብለናል በዚህ አካሄድ ምን ማለት እንደሆነ በተግባር ለመግለጽ ከተፈለገ ይሄን ነገር ምን ያህል ከምር እንደምንወስደው ለመግለጽ ተፈለገ አሁን ብራኑ በወረዳ 23 ነው የሚኖር የሚመስለኝ ወደፊት ስለዚህ በእኛ አካሄድ የግንቦት አርበኞች ግንቦት ሰባት ሊቀመንበር ሳይሆን አንድ ተራ የወረዳ 23 አባል ሆኖ በወረዳ ውስጥ ይመዘገባል ሌሎቹ እንደዚሁ ከፍተኛ አመራር ሆነ መካከለኛ በሚኖርበት ወረዳ እንደማንኛውም ወረዳው ነዋሪ አባል ይመዘገባል በዛ ወረዳ ውስጥ ጠንክሮ ይሰራል ወረዳውን ከየትኛውም ወረዳ የተሻለ ለማድረግ ይጥራል ብዙ አባላት ይመለምላል ድርጅቱን ያጠናክራል አባላት ተሰብስበው ለጉባኤ አንድ ሰው ወይ ሁለት ሰው ብረቁ ሲባል በዛ ወረዳ ውስጥ ከብርሃኑ ነጋ የተሻሉ ሁለት ሰዎች ካሉ እና የወረዳው አባላት ከአንተ የበለጡ ሰዎች አሉና እነሱ ነው ጉባኤ የምንልከው ካለ ብርሃኑ ወረዳ ላይ በሚቀርበት ደረጃ ነው ያዘጋጀው ቅድም ተናግሬያለሁ ማድረግ የምንችለው ነገር ማንቀሳቀስ የሚቻለው በአሁኑ ጊዜ ጠንካራና በጎ ፍላጎት በጠንካራና በጎ ፍላጎት ማድረግ እኛ አሁን የምንችለው ነገር ቢኖር አገሪቷን ዴሞክራሲ እንዳይኖራት ካደረጉት ምክንያቶች አንዱ የዴሞክራሲያዊ ድርጅት አለመኖር በመሆኑ ዴሞክራሲያዊ ድርጅት የሚፈጠርበትን ነገር አምረን በተግባር በመዋል ራሳችንን ድርጅትን አመራርን ያላስቀደመ ህዝብ ባለቤት የሆነበትን ድርጅት ማቆም ብቻ ነው ማድረግ የምንችለው በዚህ ደረጃ ተወክሎ የሚሄዱ ሰዎች ጠቅላላ አዲሱን ድርጅት በሙሉ በባለቤትነት የሚያቆሙት የሚቆጣጠሩት ይሆናል ከዚህ ጋር ተያይዞ ሌላው የሚመጣው በየወረዳ በሚደረጉ ከድርጅት ውጪ ባለቤትነት ውጪ ያሉ ነገሮች ነው የወረዳ ምክር ቤት አባላት ውድድር ሲባል ወረዳ ውስጥ ያሉት አባላት ተሰብስበው እንደከሌ ለወረዳ ምክር ቤት ውድድር ይጉሙ እዛው ወረዳ ውስጥ ወደ ክልል የሚሄድ ነገር ካለ በክልል የሚወዳደሩትን የወረዳ አባላት ያወረዳው ነው የሚመጣው ለፌደራል ፓርላማ የሚወዳደሩትንም
እንደዚሁ የወረዳ አባላት የሚመርጧቸው እንጂ ከላይ ተቀምጦ ፓርላማ ቢገባ ትንሽ ይጠቀማል እያለ ዘመዱንና ያክስቱን ልጅ ያን ወረዳ ተመራጭ ማረግ የማይቻልበት ዘመን ሊያበቃ ነው። በዚህ ደረጃ ድርጅትን በየወረዳው ከተቆጣጣራችሁ በዚህ ደረጃ በመንግስት የወረዳ ክልል አስተዳደር ላይ የሚሄዱትን ሰዎች ተቆጣጣራችሁ የምትመርጡ ሆነ በዚህ ደረጃ በፌደራል ፓርላማ የሚገቡትን ሰዎች በእናንተው ፈቃድ እጭ ወርጋችሁ የምትመርጡ ሆነ ቅድም ከመጀመሪያው የዘረዘርኳቸውን ችግሮች ለማቃለል የመጀመሪያውን እርምጃ ወስዳችኋል ማለት ነው። በእናንተ ኃይል በእናንተ ጥቆማ በእናንተ ትግል የተመረጠ ሰው በአንድ ጀንበር ይኖር ከነበረበት የ50 ብር ቤት ክራይ ቦሌ ላይ በ5 ሚሊዮን ወይ በ20 ሚሊዮን ብር የተገዛ ቪላ ውስጥ ሲገባ ስታዩት እዛም አይደርስም፣ ሊገዛም አይችልም። ገና ጫማ መቀየር ሲጀምር ነው ምታ ገና ኮቱን መቀየር ሲጀምር የፓርላማ ደሞዙንና የልጆቹን ብዛት የትምህርት ቤት ወጪውን ታስቡና ኦ የወረዳ አባላቱ ተሰብሰቡ ጉድ እየመጣ ነው ማለት የምትችሉበት ሁኔታ ይመጣል። የምትቆጣጠሩት ስለሆነ ጉሮሮን አንቃችሁ አውርዳችሁ በቦታው ሌላ ሰው መተካት የምትችሉበት ስልጣን ነው። እኛ በዚህ ደረጃ ነው ማድረግ የምንችለው ይህንን ነው። ይህንን ማድረግ እስከተቻለ ድረስ በዚህ አገር ላይ የማይፈታ ችግር ይኖራል የሚል እምነት የለኝም። ስለዚህ ባጭሩ ለማስቀመጥ ካሁን በኋላ በዚህ ደረጃ ለማደራጀት የሚደረገው ሙከራ ባለቤት በመሆን የምታደርጉት ጥረት እጣችሁን የሚወስነው ነው። ብታለሙም ከዚህ በኋላ እናንተው ናችሁ፣ ብታጠፉ እናንተው ነው የምትሞት። ይሄን እድል ለእናንተ ለመስጠት ብዙ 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 ፈተናዎች ታልፈዋል። እንዲህ አይነት እድል እዚህ ሀገር ላይ እንዲመጣ ይሄን እድል በማጣታችሁ ነው ይሄ የምንሰማው ቅጥ ያጣ ዘረፋ በዚህ ሀገር ላይ የተካሄደው። ይሄንን እድል በማጣታችሁ ነው በቴሌቪዥን የተገለጸው 1% አይሞላም ያለው ያን አይነት ሰቆቃ በወንድሞቻችን ላይ በወገኖቻችን ላይ የተፈጸመው ይሄን እድል ስላጣችሁ ነው። ይሄንን እድል ይዛችሁ እጣችሁ በእጃችሁ አድርጋችሁ ራሳችሁንም ወደፊትም ልጆቻችሁን የሀገራችሁን መጻኢ ዕዳ ወሳኝ እንደምትሆን አውቃችሁ በያላችሁበት ይሄ ቅንጦት አይደለም ከዚህ በኋላ ፖለቲካ፣ በያላችሁበት በሙሉ ልብ ከምር በመሳተፍ ጠንካራ ድርጅት ፍጠሩና ጠንካራ ማህበረሰብ ጠንካራ ሀገር መፍጠር ትችላላችሁ። አመሰግናለሁ።